ሰላም እንዴት ናችሁ? ውድ የቻናላችን ቤተሰቦች ምሳሌያዊ አባባሎችን በዚህ ቪዲዮ እናያለን። እናቷን አይተ ልጅቷን አግባ ይባላል። እንግዲህ እሱስ በእንግሊዘኛ ምን ይባላል? ደግሞ ሌሎች በጣም ወሳኝ የሆኑትን ብቻ መርጠን በዚህ ቪዲዮ እናያለን። እስከ መጨረሻው ተከታተሉኝ። ምሳሌያዊ አባባሎች ፓርት 1 በዚህ ቻናል የተሰራለ ታገኛላችሁ። ፓርት 2 ነው በዚህ ቪዲዮ የምናየው። እስከ መጨረሻው ተከታተሉኝ። ምሳሌያዊ አባባሎች በእንግሊዘኛ ፓርት 2 Follow the river and you will find the sea. እናቷን አይተ ልጅቷን አግባ። እናቷን ተከትለ ከክ ልጅቷን ታገኛለህ ማለት ነው። Follow the river and you will find the sea. You will find the sea. እናቷን አይተ ልጅቷን አግባ። Forward is for armed. አይመጣምን ትተሽ ይመጣልና አስቢ። Forward is for armed. አይመጣምን ትተሽ ይመጣልና አስቢ። ለሚፈሩ ሰዎች ብዙ እንዳይፈሩ ለመናገር ይህን መጠቀም ትችላላችሁ፣ በእንግሊዘኛም በአማርኛም። Familiarity breeds contempt. Familiarity breeds contempt. መተዋወቅ መናናቅ ያመጣል። መተዋወቅ መናናቅ ያመጣል ለማለት ይህን መጠቀም ትችላላችሁ። Every dog has its day. Every dog has its day. ለሁሉም ጊዜ አለው። ለሁሉም ጊዜ አለው ለማለት every dog has its day. Don't count your chickens before they are hatched. ሳትገድል አትፎክር ወይም ገድሎ ነው መፎከር ለማለት don't count your chickens before they are hatched ማለት ትችላላችሁ። Don't put all your eggs in one basket. ያለህን ገንዘብ ሁሉ በአንድ ስራ ላይ አታውል ለማለት don't put all your eggs in one basket ማለት ትችላላችሁ። A barking dog seldom beats. የምጨ ውሻ አይናከስም ወይም ሙያ በልብ ለማለት A barking dog seldom beats ማለት ትችላላችሁ። ብዙ ለሚያወሩ ሰዎች After a storm comes calm. After a storm comes calm. ሁሉም ያልፋል እስኪያልፍ ያለፋል ለማለት ይህን መጠቀም ትችላላችሁ። All that glitters is not gold. የሚያብረቀርቅ ሁሉ ወርቅ አይደለም። የሚያብረቀርቅ ሁሉ ወርቅ አይደለም። Empty vases makes the most noise. ብዙ እውቀትም ገንዘብም የሌለው ሰው ጉራ ያበዛል ወይም ጉራው ይበዛል ለማለት empty vessels make the most noise ማለት ትችላላችሁ። Something is better than nothing. ከመቅረት ማርፈድ ይሻላል ወይም ከቀዳዳ ይሻላል ጨምዳዳ ለማለት something is better than nothing ማለት ትችላላችሁ። A friend in need is a friend indeed. ጥሩ ጓደኛ በችግር ጊዜ የሚደርስ ነው። ጥሩ ጓደኛ በችግር ጊዜ የሚደርስ ነው ለማለት ይህንን መጠቀም ትችላላችሁ። Enough is as good as a feast. አቅምህን ማወቅ ከራስ ጋር መታረቅ ነው። አቅምህን ማወቅ ከራስ ጋር መታረቅ ነው። Little strokes fill great oaks. ቀስ በቀስ እንቁላል በእግሯ ትሄዳለች። ቀስ በቀስ እንቁላል በእግሯ ትሄዳለች። Let bygones be bygones. ላለፈው ክረምት ቤት አይሰራም። ላለፈው ክረምት ቤት አይሰራም። Absence makes the heart grow fonder. ሰው የሚመሰገነው ስርቅ ነው። ሰው የሚመሰገነው ስርቅ ነው። God helps those who help themselves. ራሳቸውን የሚረዱ እግዚአብሔር ይረዳቸዋል። ራሳቸውን የሚረዱ እግዚአብሔር ይረዳቸዋል። ቤተሰቦች ይህን ቪዲዮ ከወደዱት ላይክ ያድርጉ። ደግሞም ቀጣይ በጣም ደስ የሚሉ ፓርት 3 ምሳሌያዊ አባባሎችን በዚህ ቪዲዮ ታገኛላችሁ።
ይህ እንግሊሽ ፎር ቢጊነርስ ኢን አማሪክ የተሰኘ የዩቲዩብ ቻናላችን ነው። አዲስ ከሆኑ ሳብስክራይብ ያድርጉ። ቤተሰብ ይሁኑ።